በPRINTIFY እንደዚህ አይነት ዴቪስ ስታዩ ላታምኑ ትችላላችሁ። በዛሬው ቪዲዮ ኤአይን በመጠቀም በPRINTIFY አሪፍ ዲዛይኖችን በመስራት በዜሮ ብር እንዴት ብር መስራት እንደምንችል አሳያችኋለሁ። ለዚህ ቻናል አዲስ የሆናችሁ ሰዎች ሰብስክራይብ ማድረግ እንዳትረሱ። ወደ ቪዲዮ እንግባ። ያለምንም ብር Printify Store የምንከፍትበት ዌብሳይት Printify Pop-Up Store ይባላል። Printify Pop-Up Store ብለን Google ላይ ሰርች እናደርጋለን። Printify Pop-Up Store ብለን ሰርች ካደረግን በኋላ እንደምትመለከቱት እንደዚህ ሊንክ ይመጣልናል። Introduction Printify Pop-Up Store የምትለውን አንድ ክሊክ እናደርጋታለን ማለት ነው። እሷን ክሊክ እናደርገን ወደ ኦፊሻል ዌብሳይታቸው ይወስደናል። እዚህ ጋር እንደምትመለከቱት ይሄን ይመስላል ማለት ነው ዌብሳይቱ። እዚህ ጋር እንደምታዩት በተን አለች ላውንች ማይ ስቶር የምትለውን እሷን አንድ ክሊክ እናደርጋታለን ማለት ነው። እሷን ክሊክ ካደረግን በኋላ እዚህ ጋር ሬጅስትሬሽን ፔጅ አለ። ኮንቲኒው ዊዝ ጉግል የሚለውን መጠቀም እንችላለን። በጉግል አካውንታችን ሎጊን እናደርጋለን ማለት ነው። እንደምትመለከቱት እዚህ ጋር በዚህ በፊት ብዙዎቻችሁ እንደምታውቁት የተለያዩ ስቶሮች በመጠቀም Printify መጠቀም ትችላላችሁ። እንደዚሁም ሌላ የሰራችሁት ዌብሳይት ካለ በኤፒአይ በመጠቀም ኮኔክት አድርጋችሁ መጠቀም ትችላላችሁ። በዛሬው ቪዲዮ ግን Printify Pop-Up Store ስለሆነ የምንጠቀመው ላውንች ፖፕ-አፕ ስቶር የምትለውን በተን አንዴ ክሊክ እናደርጋታለን ማለት ነው። እዚህ ጋር የምትመለከቱት ስቶሪ ዲቴል የሚል አለ። እዚህ ጋር ስቶሪ ዲቴል ላይ የመጀመሪያው የስቶር ኔሞቹን ነው የምታስገቡት እዚህ ጋር። ስለዚህ እኔ ስም ማስገባልታለሁ ማለት ነው። እዚህ ጋር ብዛይ ቶፕ አፕ ልበለው። እዚህ ጋር ቶፕ አፕ እለዋለሁ። እዚህ ጋር የምትመለከቱት ቶፕ አፕ ስቶር ስለው ተይዞ ይልኛል። እዚህ ጋር የተለያዩ አማራጮች ይመጣልኛል። ቶፕ አፕ ስቶር ሾፕ የሚለውን አንዴ ክሊክ አደርጋለሁ ማለት ነው። ስማችንን አስገብተናል። እዚህ ጋር የምትመለከቱት ሊንክ ይሰጠኛል ማለት ነው። ይህን URL በመጠቀም የሰዎች ሼር በማድረግ ይህንን የምንጠቀመው ማለት ነው። ይህንን በኋላ አሳያችኋለሁ። እዚህ ጋር አይ አንደርስታንድ የሚለውን ክሊክ እናደርጋለን። እዚህ ጋር ደግሞ ካንትሪ ሪዘንደንስ አለ። እሱን ኢትዮጵያ እንለዋለን። ምንም ችግር የለውም። ኢትዮጵያ ብለን እንገባለን ማለት ነው። ኢትዮጵያ እንለዋለን። ዘን ክሬት ፖፕ-አፕ ስቶር የምትለውን አንዴ ክሊክ እናደርጋታለን። ቀጥታ ይወስደናል ማለት ነው። እንደምትመለከቱት እዚህ ጋር ሁለተኛው ስቴፕ ላይ ቹዝ ቲም ይላል። እዚህ ጋር እንመርጣለን ማለት ነው። ዌብሳይታችን ምን እንደሚመስል እዚህ ጋር ያስመርጠናል። እዚህ ጋር እኔ ይሄኛውን ቲም እመርጣለሁ ማለት ነው፣ በጥቁር ያለውን እሱን አንዴ ክሊክ አደርጋለሁ። ዘን ላውንች ፖፕ-አፕ ስቶር የሚለውን ክሊክ እናደርጋለን ማለት ነው። እዚህ ጋር እንደምትመለከቱት እቺን ሊንክ ክሊክ በማድረግ ቀጥታ ወደ ዌብሳይታችን መግባት ይቻላል። አለበለዚያም ደግሞ ሲ ማይ ስቶር የምትላለች እሷን ክሊክ በማድረግ መግባት ይቻላል ማለት ነው። እሷን አንዴ ክሊክ እናደርጋታለን። ክሊክ ካደረግናት በኋላ እዚህ ጋር ቬሪፋይ ያደርገናል። ሰውማችንን ቼክ ለማድረግ ቬሪፋይ የምትላለች እሷን ቬሪፋይ እናደርጋለን ማለት ነው። እንደምትመለከቱት ዌብሳይታችን በሚገባ ተሰርቷል፣ ተዘጋጅቷል ማለት ነው። እዚህ ላይ ነው ማለት ነው እንግዲህ ፕሮዳክቶችን የምናስገባው። ወደ ኋላ እንመለስና እቺን እናጠፋትና ብራውዝ ፕሮዳክት የምትለውን ክሊክ በማድረግ ወደ ዋናው ፔጅ እንገባለን ማለት ነው። እዚህ ጋር እንግዲህ የተለያዩ ስራዎች አሉ። ለምሳሌ እኔ በጣም አሁን እየተሸጡ ካሉት ውስጥ አንዱ ባግ ነው። ስለዚህ ባግ ላይ እንዴት ዲዛይን ማድረግ እንደምንችል አሳያችሁ። ባግ ላይ እንመጣና ይህንን ባግ ከመረጥን በኋላ እዚህ ጋር የምትመለከቱት 9.3 ያለው የአሜሪካ እንትን አለ ድርጅት አለ። ስለዚህ እሱን ስታርት ዲዛይን የሚለውን ክሊክ በማድረግ በሱ እንገባለን ማለት ነው። እዚህ ጋር እንደምትመለከቱት እዚህ ጋር ነው ዲዛይን የምናደርገው። ሁለተኛ አማራጭ አለ። ማይ ዲቫይስ የሚለውን ክሊክ ማድረግ አፕሎድ ማድረግ ይችላል። እንደዚሁም ኤአይ ኢሜጅ የሚለውን ክሊክ ማድረግ በኤአይ ኢሜጅ መክፈት እንችላለን ማለት ነው። እኔ የማሳያችሁ በኤአይ ስለሆነ ጉግል ላይ እንመለስና ፕሌይግራውንድ ኤአይ ብለን ሰርች እናደርጋለን። ፕሌይግራውንድ ኤአይ ብላችሁ ሰርች ታደርጉ እንደዚህ ይመጣላችኋል። ፕሌይግራውንድ ኤአይ የምትለውን አንዴ ሊንክዋን ክሊክ እናደርጋታለን ማለት ነው። ዌብሳይቱ ይሄን ይመስላል። እዚህ ዌብሳይት ላይ ነው እንግዲህ የተለያዩ ኢሜጆችን ኤአይን በመጠቀም ክሬት የምናደርገው ማለት ነው። ጌት ስታርት የምትለዋል ክሊክ እናደርጋታለን ማለት ነው። እዚህ ጋር ጉግል አካውንት ይለናል። በጉግል አካውንታችን ሳይን አፕ እናደርጋለን። እንደምትመለከቱት ሳይን አፕ ካደረግነው በኋላ እንደዚህ ይመጣልናል። በጣም ብዙ አይነት ሃይ ኳሊቲ ኢሜጆች አሉ። እንግዲህ እንደምትመለከታቸው ኤአይ ነው እነዚህን ሁሉ ጀነሬት የሚያደርገው ማለት ነው። ቴክስት ጽፈንለት የምንፈልገውን ኢሜጅ ጀነሬት ያደርግናል ማለት ነው። ለምሳሌ እኔ ከነዚህ ውስጥ አንዱን መጠቀም እችላለሁ። ካልሆነም ደግሞ ከላይ ሰርች ታቡ ላይ ሄጄ ሰርች አደርጋለሁ ማለት ነው። ለምሳሌ እኔ
ከላይ ልሂድና ሰርች ታቡ ላይ ኪዩት ካት ኢሉስትሬሽን እለዋለሁ ማለት ነው። ኪዩት ካት ኢሉስትሬሽን ብዬው ሰርች ሳረግ ያመጣልኛል ማለት ነው። እንደምትመለከቱት በጣም አሪፍ ኢሉስትሬሽን የድመት ኢሜጆች አምጥቶልኛል። ከነዚህ ውስጥ ለምሳሌ እኔን ከፈለኩኝ እዛው ላይ ክሊክ አደርጋለሁ። እንደምትመለከቱት የድመቷ አምጥቶልኛል። ከታች በኩል ዳውንሎድ የምትል ምልክት አለች። እሷን ዳውንሎድ የምትለውን ክሊክ በማድረግ ቀጥታ ወርደዋለሁ ማለት ነው። እንደምትመለከቱት ወርዶልናል። ሶ ይሄንን እንግዲህ ባክግራውንዱን እናጠፋበት ዌብሳይት የሚያስፈልገን ሪሙቭ ፒጂ ብለን ሰርች እናደርጋለን ማለት ነው። ሪሙቭ ፒጂ ብለን ሰርች እናደርግና ሪሙቭ ፒጂ የሚለውን ሊንክ ክሊክ እናደርጋለን ማለት ነው። ይሄ እንግዲህ ይሄ ዌብሳይት የሚያደርግልን ምንድነው ባክግራውንዶችን ሪሙቭ ነው የሚያደርግልን። ሶ ያንን ቅድም ዳውንሎድ ያደረግነውን ፎቶ እናመጣለን። ኢሜጁን ካስገባን በኋላ በሚገባ ባክግራውንዱን ሪሙቭ አድርጎልን ያችን የምንፈልጋትን የድመቷን ፓርት ብቻ ማውረድ እንችላለን ማለት ነው። እንደምትመለከቱት ሪሙቭ አድርጎልኛል። ዳውንሎድ የምትለውን ክሊክ በማድረግ አወርዳታለሁ ማለት ነው። ሶ ወደ ቅድሙ ጋር እንመለስ። እዚህ ጋር ማይ ዲቫይስ የምትለውን ክሊክ በማድረግ አሁን ባክግራውንድ ሪሙቭ ያደረግነትን ኢሜጅ እናስገባለን። እሱን መርጥና እናስገባዋለን ማለት ነው። እዚህ ጋር እንደምትመለከቱት ፕሮሰስ እያደረገ ነው። ፕሮሰስ አድርጎ ሲጨርስ ያስገባልናል ማለት ነው ያችን የቅድሟን ኢሜጅ። እዚህ ጋር ነው እንግዲህ የቦርሳውን ዲዛይን የምናደርገው ማለት ነው። እዚህ ጋር እንደምትመለከቱት አስገብቶልኛል። እቺን አጀስት አደርጋታለሁ ማለት ነው። ሴንተር ላይ ሳይዟን ከፍ ዝቅ እያደረኩኝ አጀስት አደርጋታለሁ ማለት ነው። በመፈልገው ቦታ ላይ አጀስት አደርጋታለሁ። እናንተም አጀስት አድርጋችሁ የምትፈልጉትን ዲዛይን ማስገባት ትችላላችሁ ማለት ነው። የተለያዩ ትሎች አሉ። ካስገባችሁ በኋላ እንደምትመለከቱት ከላይ በኩል እንደምትመለከቷት ሁለት አይነት አማራጮች አሉ። ከነዚህ አማራጮች ያስገባችሁትን ዲዛይን ከጨረሳችሁ በኋላ ፕሪቪው የምትላለች። ፕሪቪው የመጨረሻውን ሪዛልት ነው የሚያሳየን። እንግዲህ አሁን የሰራነውን እንደሚመስል አይታችሁታል። እንግዲህ በቦርሳ ላይ ምን እንደሚመስል ፕሪቪው ያሳየናል ማለት ነው። ሶ ስንጨርስ ሴቭ ፕሮዳክት የምትለውን አንዴ ክሊክ እናደርጋታለን ማለት ነው። እሷን ክሊክ ካደረግን በኋላ እንግዲህ እዚህ ጋር ያሳየናል። ወርታች በማድረግ የዚህን የቦርሳ የባግ ታይትል ስም እንሰጠዋለን ማለት ነው። የኪዩት ካት ቶት ባግ ለወደው ማለት ነው። እዚህ ጋር ዲስክሪፕሽን አለ። ዲስክሪፕሽኑን ማየት ትችላላችሁ። አድ ሳይዝ ቴብል የምትለውን ዲስክሪፕሽን ክሊክ እናደርጋታለን። እሷን ካበራን በኋላ ወርታችን ያደርግና እዚህ ጋር ሰሌክት ኦል የምትለውን የፕራይስ እሷለች። እሷን ክሊክ አድርገን እንግዲህ ፕሮፊታችንን ማርጂናችንን ኤዲት ማድረግ እንችላለን ማለት ነው። እንደምትመለከቱት ፕራይሳችንን፣ ፕሮፊታችንን፣ ፕሮፊት ማርጂናችንን ኤዲት አድርገን ማስቀመጥ እንችላለን። ሶ አፕላይ ብለን ጨርሳለን። ፐብሊሽ እንለዋለን ማለት ነው። ፐብሊሽ ካልነው በኋላ እዚህ ጋር እንደምትመለከቱት ፐብሊሽንግ እያለ ነው። ፐብሊሽ አድርጎ እስከሚጨርስ እንጠብቀዋለን። እዚህ ጋር እንደምትመለከቱት ፐብሊሽ ይብሉናል። እዚህ ጋር ፐብሊሽ አድርጎ ከጨረሰልን በኋላ ቀደም የመጀመሪያ ላይ ከፈትናት የራሳችን ስቶር አለች። እሷ ስቶር ጋር ሄደን ቼክ ማድረግ እንችላለን። እንደዚሁም ደግሞ ላይ ክሊክ በማድረግ የቀራችሁ ነገር ካለ ኤዲት ማድረግ ትችላላችሁ ማለት ነው። ማስገባት የምትፈልጉት ነገር የረሳችሁ ነገር ካለ ተመልሳችሁ መታችሁ ላይ ክሊክ በማድረግ ማስገባት ትችላላችሁ። ሲጨርሱ ሴቭ ድራፍት የምትላለች እሷን ክሊክ በማድረግ ሴቭ ማድረግ ትችላላችሁ ማለት ነው። ሶ እዚህ ጋር ጨርሰናል። እንግዲህ ቅድም መጀመሪያ ላይ ከፈትናት ስቶር ጋር ሄድና ስራችን ገብቷል አልገባንም የሚለውን ዌብሳይታችን ስቶራችን ላይ እናያለን። ሪፍሬሽ እናደርገው። እንደምትመለከቱት ድጋሜ ቬሪፋይ ይላል። ቬሪፋይ ካደረገ በኋላ ያስገባልናል ማለት ነው። እንደምትመለከቱት በሚገባ ስቶራችን ላይ ዌብሳይታችን ላይ ገብቷል ማለት ነው። እንግዲህ ይሄንን ሊንክ በመጠቀም ነው የተለያዩ ሶሻል ሚዲያ ዌብሳይቶች ሼር በማድረግ አንድ ሰው ይሄን ሊንክ ክሊክ አድርጎ ሲመጣ ይሄን ዌብሳይት ነው የሚያገኘው። ይሄን ስቶር ሲያገኝ ፕሮዳክቱን ክሊክ በማድረግ በቀላሉ እቃውን መግዛት ይችላል ማለት ነው። ምንም አይነት ሌላ የሚያስቸግር ነገር የለውም። ቀጥታ እዚህ ስቶር ላይ በመጣት እቃውን ኳሊቲ ያያል፣ ዲዛይን ያያል። እዚህ ጋር እንደምትመለከቱት ኳንቲቲውን ብዛቱን ይጨምራል። እዚህ ጋር ሳይዙን ማስተካከል ይችላል። ሳይዙን ካስተካከለ በኋላ አድ ካርት የምትለዋለች አርቱ ካርት የምትለዋለች ላይ ከማድረግ ቀጥታ መግዛት ይችላል ማለት ነው በቀላሉ ምንም ሌላ እንትን የለውም። ቺን ኮቱ ቼክ አውት የምትለዋለች ክሊክ ከማድረግ ፔመንት አስገብቶ ቀጥታ እቃው መግዛት ይችላል። ለእናንተ ትርፋችሁን ይሰጣችኋል ማለት ነው። አንደቀ ሶ እኔ ያሳየኋችሁ እንግዲህ የተለያዩ እንትኖች አሉ፣ ካታጎሪዎች አሉ። እኔ ያሳየኋችሁ በባግ ነው። እዚህ ጋር ሜን ክሎዝ የሚለው ላይ ወይም ሞን ክሎዝ የሚለው ላይ አለ። ሜን ክሎዝ የሚለውን ክሊክ በማድረግ የተለያዩ ዲዛይኖች አሉ።
እናንተ የምትፈልጉትን ዲዛይን ሰርታችሁ ለሽያጭ ማቅረብ ትችላላችሁ ማለት ነው። ምንም የሚያስቸግር ነገር የለውም። ቀጥታ የስቶራችሁን ሊንክ ሼር በማድረግ ሰዎች ገብተው እንዲገዙ ማድረግ ነው ማለት ነው በቀላሉ። በዚህ ርዕስ ላይ ያያችሁኝ በጣም አመሰግናለሁ። በቀጣይ ቪዲዮ እንገናኝ።